ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም። ዛሬ የምናየው እንግዲህ አፕሊኬሽን ሶፍትዌር ከሆነ ስለ አንዱ እናያለን። እሱም ማይክሮሶፍት ወርድ ነው። እንግዲህ ስለ ማይክሮሶፍት ከዚህ በፊት የተለያዩ ቲቶሮች ሰርቻለሁ። እንግዲህ የሰሯቸው ሃይላይት ናቸው። አንድ ጀማሪ ማይክሮሶፍት ወርድ ተጠቃሚ ምን ማድረግ አለበት የሚሉትን ነበረ። ዛሬ ደግሞ የምናየው እንግዲህ ቴብል እንዴት ነው ክሬት ማድረግ የምንችለው ነው። ክሬት ካደረግን በኋላ ዳታዎቹን እንዴት ነው ኢንሰርት ማድረግ የምንችለው የሚለው እናያለን ማለት ነው። ሶ እንግዲህ ወደ ቴብል ከመሄዳችን በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ እንድትጀምሩ ጠይቃለሁ። እንግዲህ ዛሬ የምናየው ስለ ቴብል ሲሆን እንግዲህ ቴብልን ክሬት የምናደርገው እዚህ ጋር የተለያዩ ሜኖች አሉ። ስለ እነዚህ ሜኖች ሃይላይት ስለ እያንዳንዳቸው በያዙት ኮማንዶች ውስጥ ምን ኮማንዶች አሉት የሚለውን አይተናል ከዚህ በፊት። ያላያችሁ ካላችሁ ተመልሳችሁ እንድታዩት ኢንቫይት አደርጋችኋለሁ። ዛሬ እንግዲህ የምናየው እዚህ ጋር ኢንሰርት ነው። በኢንሰርት ውስጥ ቴብል የሚላለ ማለት ነው ካሉት ኮማንዶች ውስጥ ማለት ነው። እዚህ ጋር ሶ ቴብልን እንዴት ነው ክሬት የምናደርገው የሚለው እናያለን ማለት ነው። መጀመሪያ ሶ ቴብልን ክሬት ስናደርግ በሁለት አይነት ሚንስ ክሬት ማድረግ እንችላለን ማለት ነው። አንደኛ እንግዲህ ክሬት የምናደርገውን ቴብላችን ሁለት ነገር መያዝ አለብን ማለት ነው። ምን ያህል ሮ አሉት፣ ምን ያህል ኮሎመን አሉት ነው። ኮሎመን ማለት እንግዲህ ቨርቲካል ያሉ ሲሆኑ ሮ ደግሞ ሆሪዞንታል ያሉ ናቸው ማለት ነው። አንደኛው እንግዲህ ቴብላችን እንደዚህ ክሬት በማድረግ እዚህ ጋር ካውንት በማድረግ እንግዲህ የምንፈልገውን ኮሎመን መጀመሪያ እንግዲህ ወደ ጎን ያለው እንደዚህ እየቆጠረ የሚሄደው ኮሎመን ነው። ወደ ታች እየጨመርን በሄድ ቁጥር ደግሞ ሮአችንን ኢንሰርት ያደርግልናል ማለት ነው። ሶ እዚህ ጋር ለምሳሌ 5 ባንድ ነው ይላል ማለት ነው። ሶ 5 ሮ አሉ። ወደ ታች ደግሞ ኮሎመኔን ማስገባት ይችላል ማለት ነው። ሶ እንደዚህ አድርጌ እዚህ ጋር እንደምታዩ 6 በ8 ነው። 6 ኮሎመን በ8 ሮ ያለው ቴብል ኢንሰርት እያደረክ ነው ብሎ ይነግረኛል ማለት ነው። ይሄ አንደኛው ሚንስ ሲሆን፣ ሁለተኛው ሚንስ ደግሞ እንግዲህ ቴብላችን እንዴት ክሬት እናደርጋለን የሚለው አሁንም ኢንሰርት ውስጥ በመግባት ክሬት የምናደርገው ሮና ኮሎመኑን ነምበሩን መያዝ ነው። ከያዝን በኋላ እዚህ ጋር ኢንሰርት ከገባን በኋላ እዚህ ጋር ኢንሰርት ቴብል የሚለውን ክሊክ እናደርጋለን። ክሊክ ካደረግን በኋላ ይሄ የሚታዩት ነገር ይመጣልናል ማለት ነው። የመጀመሪያው ኢንሰርት ቴብል ሊሆን ይላል። ቴብሉን እንግዲህ መጀመሪያ ያልኳችሁ ሁለት ነገሮች መያዝ አለብን። የመጀመሪያው እንግዲህ ነምበር ኦፍ ኮሎመን ነው። ሁለተኛው ሮ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ነምበር ኦፍ ኮሎመናችን እሱ ያስገባው ባይ ዲፎልት 5 ነው ይላል። ሮ 2 ነው ይላል ማለት ነው። ሶ እኛ እስኪ እንጨምርበትና 5 ሮ 5 ኮሎመን ያለው ቴብል ክሬት እንዲያደርግልን እንጠይቀዋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ፊክስድ ኮሎመን ዊድዝ አለው የሁሉም ይላል። አውቶ ፊክስ እንዲሆን ያደርጋል። ስለዚህ አውቶ ይሁንና ኦኬም በለው ማለት ነው። ስለዚህ እዚህ ጋር እንደምታዩት 5 ኮሎመን 5 ሮ ያለው ቴብል ክሬት አድርጎልኛል ማለት ነው። ስለዚህ እነዚህ ነገሮች በሁለት አይነት ሚንስ እንደዚህ አድርገን ማስገባት እንችላለን ማለት ነው። ሶ እዚህ ጋር ክሬት ካደረግን በኋላ እያንዳንዱን ነገሮች እንዴት ነው የምንሰራቸው የሚለውን ነገር እናያለን። እንዴት ነው ሄደር የምናስገባው፣ ፉተር እንዴት ነው መርጅ ከትም የሚሉትን እናያለን ማለት ነው። ሶ እዚህ ጋር ቴብላችንን ድራግ በማድረግ እናሰፋለን ማለት ነው። ዊድዙና ሄይቱን እንደዚህ በፈለጋችሁት ሚንስ አውቶ ስለሆነ ሁሉንም እኩል አድርጎ ክሬት እንዲያደርግልን ነው ሲጠይቀን የነበረው። ከጠየቀን በኋላ እንደዚህ አድርጋችሁ የፈለጋችሁ ቦታ ላይ ማንቀሳቀስ ትችላላችሁ። ስለዚህ እንደዚህ 5 በ5 የሆነ ቴብል ክሬት እንዲያደርግ ስለጠየቅነው ክሬት አድርጎልናል ማለት ነው። ሶ እዚህ ጋር ለምሳሌ ዳታዎቹ የተለያዩ ዳታዎቹን እያስገባን ስለምናይ የመጀመሪያው ነገር እስኪ ነምበር ይኖረው። እሺ ነምበር ይኖረዋል። ሌላ ፉል ኔም ይኖረዋል። እንግዲህ በፉል ኔም ውስጥ ፈርስት ኔም ኤንድ ላስት ኔም ይኖረዋል። ሌላ ኦኬ ጾታ ይኖረዋል። ሌላ ለምሳሌ ኤዱኬሽን ሌቭል ሊሆን ይችላል። የትምህርት ደረጃው ፎቶ
እነዚህ እንግዲህ ሄደር ጋር ያሉት ነገሮች ናቸው ብለን አስዩም እናደርግ። ሳምፕል ዳታዎች ናቸው። እነዚህን እስኪ ሳይዛቸውን ፎንት ሳይዛቸውን እንዴት እንጨምራለን የሚለው ከዚህ በፊትም ስላየ ነው። ሾርት ከት በመጠቀም ኮንትሮል ፕላስ ግሬተር ዛን በመጠቀም መጨመር እንችላለን። ሌላ እዚህ ጋር በመግባት እንግዲህ እንደዚህ አድርገን ፎንት ሳይዛቸውን መጨመር እንችላለን ማለት ነው። ሶ እንደዚህ አይነት ሄደር ከሰራን በኋላ ለምሳሌ ሴክስ የሚለው ነገር በቼክ ቦክስ እንዲገባ ለምሳሌ ቼክ ቦክስ ማለት ቲክ ቲክ እያደረግነው የሚገባ ነገር እንዲሆን እናደርጋለን። ሌላ ፉል ኔም ደግሞ ፈርስት ኔም እና ላስት ኔም ስላለው እሱን ደግሞ ከፋፍለን እንዴት ነው መጨረሻ ስንፈልግ ቴብል አድ የምናደርገው እያለን እዚህ ጋር የሚለውን ነገር ኮሎመን እና ሮም እንዴት አድ እንደምናደርግ እናያለን ማለት ነው። ሶ እዚህ ጋር ፈርስት ኔም እንግዲህ ሁለት ነገሮች ይኖሩታል ማለት ነው። ሶ እነሱን ነገሮች እንዴት አድርገን መክፈል እንችላለን የሚለውን ነገር በሁለት እናያለን። አሁን እዚህ ጋር ኮሎመን በመጨመር አንደኛ መክፈል እንችላለን ለሁለት፣ ሌላኛው ደግሞ ድሮ በማድረግ ነው ማለት ነው። ስለዚህ ብዙ ጊዜ መጠቀም ያለባችሁ ኢዚስት የሆነው ቴብል ድሮ በማድረግ ነው ማለት ነው። ሶ እዚህ ጋር ለምሳሌ አንደኛው ሚንስ ነው ኢንሰርት እናደርጋለን። እሺ ኮሎመን ቱ ዘ ራይት አንድ ኮሎመን ጨመረልን ማለት ነው። ከጨመረልን በኋላ እዚህ ጋር እንግዲህ እንደምታዩት ፈርስት ኔም ኤንድ ፉል ኔም ይላል። እነዚህ ነገሮች እንግዲህ መርጅ በማድረግ ነው። ለምሳሌ አሁን ፉል ኔም መርጅ ብናደርገው አንድ ኮሎመን ይሆናል ማለት ነው። ካደረግነው በኋላ ሴንተር ላይ እንዲሆን ብናደርገው እንደዚህ ሊሆን ይችላል ማለት ነው። ግን እንደዚህ መሆን የለበትም ስንሰራ ማለት ነው። እዚህ ጋር ቴብላችን ሶ እንደዚህ እንዲከፍልልን ከፈለግን መጀመሪያ ድሮ ማድረግ እንችላለን ማለት ነው። ድሮ ማድረግ ማለት ቴብሉን ክሊክ በማድረግ ዲዛይን ውስጥ በመግባት ሊመጣ ይችላል አንደኛው። ሁለተኛው ሚንስ ደግሞ እዚህ ጋር ቴብላችንን ኢንሰርት ውስጥ ገብተን ቴብል የሚለውን እቺ ድራግ ኤንድ ድሮፕ ዳውን በተን አለች። እቺን ክሊክ ስናደርጋት ታችን እንደምታዩት ምን አለ ድሮ ቴብል የሚል ነገር አለ ማለት ነው። ሶ ይህን ክሊክ በማድረግ እንዲህ አድርገን ፉል ኔም የሚለውን እንትን ካደረግን በኋላ ወደ ታች እንደዚህ መክፈል እንችላለን ማለት ነው። አያችሁት? ሶ እንደዚህ አድርገን የፈለግነውን ሮውና ኮሎመን ድሮ ማድረግና ኢንሰርት ማድረግ እንችላለን ማለት ነው። ሶ እዚህ ጋር ለምሳሌ ከጨረስን በኋላ ይሄን እናድርገውና ፈርስት ኔም አታይል ላስት ኔም ለዚህ እንደዚህ እናጽፈውና ነው ይሄን ሴንተር ላይ እናድርገው። ሴንተር ላይ ስናደርግ ደግሞ እዚህ ውስጥ በመግባት እንዲህ አድርገን ማስገባት እንችላለን ማለት ነው። ካስገባን በኋላ የዚህን ባክግራውንዳችን መቀየር እንችላለን። ለምሳሌ የዚህን ባክግራውንድ ከለር እንግዲህ እዚህ ውስጥ በመግባት መቀየር እንችላለን ማለት ነው። የእያንዳንዱን ጽሁፍ ነው ጀነራሊም የቴብሉ መቀየር እንዴት እንደምንችል እናያለን ማለት ነው። ሶ እዚህ ጋር መክፈል ስትፈልጉ ሁሌ እንደዚህ አድርጋችሁ ድሮ አድርጋችሁ መክፈል ትችላላችሁ ማለት ነው። ሌላ እስኪ ለምሳሌ እዚህ ጋር እንግዲህ ሴክስፒል ሁሌ ሁለት ነገር ነው ሊኖረው የሚችለው ምንድነው ፊሜል ኤንድ ሜል የሚል ነገር ማለት ነው። ሶ እዚህ ጋር ክሬት እናድርግና ቼክ ቦክሶችን አስገብተን እንዴት እንደምናደርግ ነው። አሁንም ኢንሰርት ውስጥ በመግባት ድሮ እንነካና እዚህ ጋር ቴብላችንን ለሁለት እንክፈለው። ሶሪ እዚህ ጋር እንደዚህ ታደርጉና የምትፈልጉ ቦታ ላይ አድርጉና እንደዚህ አድርጋችሁ ለሁለት እንከፍላለን ማለት ነው። እንዲያርገን ከተበላሸብን ሁሌ እኩል እንዲመጣ ስንፈልግ እንዲህ አድርገን አጀስት ማድረግ እንችላለን ማለት ነው። ሶ ይሄንን ሴንተር ላይ እናድርገው። ስለዚህ እዚህ ጋር ለምሳሌ ፊሜል የሚል ይኑር፣ እዚህ ጋር ደግሞ ሜል የሚኖር የሚል ካለ ለምሳሌ በእነዚህ ውስጥ ቼክ ቦክስ ማስገባት ምንፈልግ ማለት ቲክ ቲክ እያደረግነው መሄድ ምንፈልገው ኢንሰርት ውስጥ እንገባና ሁሌ እንዲህ ማስገባት ያለብን ሼፕ ነው ማለት ነው። ሼፕ ውስጥ ገብተን ለምሳሌ ይችን ብንመርጥ እንዲህ አድርገን ድሮው እናደርግና ዲዛይኑ እንደዚህ መምረጥ እንችላለን። አሁንም ስንፈልግ እንደዚህ ድሮ ማድረግ እንችላለን። አሁንም ስንፈልግ
እንዲህ አድርገን ድሮ ማድረግ ስንፈልግ እንደዚህ ኮፒ ያደረግን ፔስት ማለት እንችላለን ከዛ በኋላ ማለት ነው። ስለዚህ እንደዚህ ያደረግ ሼፓችንን አስገብተን የፈለግነውን ቼክ ቦክስ መስራት እንችላለን ማለት ነው። ከዚህ በኋላ እዚህ ጋር ለምሳሌ ቲክ እየተደረገበት የሚሄድ ሊሆን ይችላል ማለት ነው። እዚህ ጋር እንደዚህ አድርጋችሁ ሁሌ ቼክ ማድረግ ትችላላችሁ። ለምሳሌ ፈርስት ኔማችን ኦኬ ሌላም ቢሆን እንዲህ አድርገን እሺ እንጨምራለን። ከጨመርን በኋላ ላስት ኔም አበበ እንደዚህ ሊሆን ይችላል ማለት ነው። ስለዚህ ጾታውን ስንፈልግ እዚህ ጋር ኤዲት ቴክስት እናደርገዋለን። አር ቴክስት ከገባን በኋላ ለምሳሌ እዚህ ጋር ቲክቲኩን ማስገባት ብንፈልግ እንደዚህ አድርገን ቼክ ቦክሳችን ውስጥ ራይት ቲክ ፊሜል መሆኗን ቼክ ማድረግ እንችላለን ማለት ነው። ሶ እንደዚህ አድርገን መስራት እንችላለን ማለት ነው። የምንፈልገውን ነገር በምንፈልገው ወይ እንደዚህ ያደረግ አድ ማድረግ እንችላለን ማለት ነው። እንግዲህ ሌላ ለምሳሌ እዚህ ጋር የምናየው ኤዱኬሽን ሌቭሏ 10+3 ሊሆን ይችላል። ስለዚህ 10+3 ስናስቀምጥ እንዴት ማስቀመጥ ለምሳሌ ምንድነው ኮፊሸንትና የሚባል ነገር አለ ማለት ነው። ስለዚህ 10+3 እንደዚህ ብናስቀምጠው ብዙ ጊዜ አይለይም። 10 ሲደመር 3 13 ነገር ነው የሚመስለው ማለት ነው። ስለዚህ ይችን ነገር 3ን እንዴት ኮፊሸንት ማድረግ እንችላለን የሚለውን 3ን ሰሌክት እናደርግና እዚህ ጋር እንድትታያችኋለች ኤክስ ሱፐርስክሪፕት ማለት ነው። ስለዚህ ሱፐርስክሪፕት ስናደርጋት እንደዚህ አድርገን 10+3 አድርገን ማስገባት እንችላለን ማለት ነው። ከዚያ ሌላ ደግሞ ፎቶ እንዴት አድርገን ኢንሰርት እናደርጋለን እዚህ ክሬት አደረግነው ቴብል ላይ የሚለውን ነገር እናያለን ማለት ነው። ስለዚህ ይሄንንም ፎቶ ደግሞ ለማስገባት አሁንም ኢንሰርት ውስጥ ገብተን የምንፈልገውን ፎቶ ከኦንላይን ማምጣት እንችላለን። ሌላኛው ደግሞ ከኦፍላይን ማምጣት እንችላለን ማለት ነው። ስለዚህ ከኦፍላይን የምናመጣው እዚህ ጋር በመምጣት ዴስክቶፕ ውስጥ ኢንሰርት ማድረግ እንችላለን ማለት ነው። የመረጥነውን ፎቶ ደግሞ እንዴት ኦሬንት እናደርጋለን? እንደዚህ ሰርኩላር እናደርገው እንችላለን። ሶ እንደዚህ አድርገን ማስገባት እንችላለን ማለት ሶሪ እንግዲህ እነዚህ ነገሮች ለማስተካከል ብዙ ጊዜ ያሉት ለምሳሌ አንድ ነገር ከሰራን በኋላ የት ጋር ማስተካከል አለብን ዲዛይን ውስጥ እየገባን የእያንዳንዱን ዲዛይን ማስተካከል እንችላለን ማለት ነው። ሶ እንደዚህ አድርገን መስራት እንችላለን ማለት ነው። ቴብላችንን እንግዲህ እንደዚህ ያደረግን የምንፈልገውን ነገር መጨመር እንችላለን ማለት ነው። ሶ የቴብሉን ዲዛይን ስናይ እንግዲህ የተለያዩ ነገሮች አሉ። ለምሳሌ እሺ ሌላው የምናየው ደግሞ እንዴት አሁን ለምሳሌ ቴብላችን እስካሁን ድሮ አድርገን መስራት ችለናል። አሁን ደግሞ እንዴት ነው ኮሎመናችን ወይ ሮ ሲጨምርም ብን ማጥፋት የሚችለው የሚለውን በሁለት ነገር ማየት እንችላለን ማለት ነው። አንደኛ ዲሊት በማድረግ ራይት ክሊክ አድርገን እንደዚህ የምንፈልገውን ፓርት ላይ እንደዚህ አድርገን ዲሊት ሴል የሚላለ እሱን ስናደርገው ያስመርጠናል። ሮ ነው ኮሎመን ብሎ ያስመርጠናል ማለት ነው። ሌላኛው ደግሞ ለምሳሌ ድሮ እንዳደረግ ኢሬዝ ማድረግ ያለ ማለት ነው። ስለዚህ የምንፈልገውን ነገር ኢሬዝ ማድረግ ስንፈልግ እዚህ ሌአውት ውስጥ እንገባና ኢሬዘር የምትላለች እቺን ክሊክ አድርገን የምንፈልገውን ነገር ማጥፋት እንችላለን ማለት ነው። ለምሳሌ ይሄን ኮችን ፓርት ብቻ ማጥፋት ስትፈልግ እንደዚህ አምጥታችሁ ራሷ ላይ ክሊክ በማድረግ ማጥፋት ትችላላችሁ ማለት ነው። ሶ
ቴብል እንግዲህ ይሄን እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ የቴብል ፊቸሮቹ እነዚህ ናቸው። ሌላ የተለያዩ ነገሮችን መጨመር ትችላላችሁ እናንተ ስፕሊት ማድረግ አላይመንቱን ምናምን እየገባችሁ መስራት ትችላላችሁ ማለት ነው። ሶ ሌላ የምናየው ነገር ለምሳሌ ይሄን ቴብል ከሰራን በኋላ ለምሳሌ አታችመንት ወይ ፐርፎርማ ሊሆን ይችላል። ስለዚህ እነሱ ነገሮች ዋተር ማርክ እንዴት ነው እናስገባ የሚለው ነገር ነው ያለ ማለት ነው። እዚህ ጋር ፔጅ ሌአውት ውስጥ አይ ሚን ዲዛይን ውስጥ በመግባት እዚህ ጋር ዋተር ማርክ የሚል አለ። ስለዚህ የፈለጋችሁትን ዋተር ማርክ ከስተማይዝ ማድረግ ትችላላችሁ ወይም ማስገባት ትችላላችሁ። ለምሳሌ ከስተማይዝ ማድረግ ብፈልግ ኖ ፒክቸር ለምሳሌ ቴክስት ዋተር ማርክ ቢሆን እንዲህ አድርገን ማስገባት እንችላለን የምንፈልገውን ቴክስት ማለት ነው። ስለዚህ ቴክስቱን ማስገባት ፈልግ ለምሳሌ ጤና ቴክኖ ቢሆን ጤና ቴክኖ ቢሆን እንዲህ አድርጎ ዋተር ማርካችን ያስገባልናል ማለት ነው። እዚህ ጋር እንደምታዩት ጤና ቴክኖ ብሎ አስገብቶልናል ማለት ነው። ስለዚህ የዚህን ደግሞ ዊድዙንም ሄቱንም የምንፈልገውን ነገር አጀስት ማድረግ እንችላለን ማለት ነው። ስለዚህ አጀስት የምናደርገው ይሆናል ማለት ዲያጎናል ይሁን ሆሪዞንታል የሚሉ ነገሮች አሉ። እንግዲህ ስለ ቴብል ይሄን ይመስላል። ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። የዛሬው ይሄን ይመስላል። በቀጣይ ሳምንት እስከምንገናኝ ሰላማችሁ ይብዛ። አመሰግናለሁ።